የምስራቅና የደቡብ ኢትዮጵያ ተጎራባች ክልሎች የጎንዮሽ ከባባያዊ የመንግስታትን ግንኙነት ለማቋቋም ያስችላል በተባለውና የፌዴሬሽን ምክር ቤት ባዘጋጀው የውይይት መድረክ በክልሎች መካከል አሉ ስለተባሉ ችግሮችና መፍትሄዎቻቸው የየክልሉ ርዕሳነ መስተዳድራንና ሌሎች ባለድርሻ አካላት ምክክር አድርጓል። ህብረ ብሔራዊ በሆነችው ኢትዮጵያ ልዩነትንና እኩልነትን አምኖ ያለመቀበል እንዲሁም በፖለቲከኞች መካከል እየተፈጠረ ያለው የሴራ ፖለቲካ ለግጭቶችና ላለመተማመኖች ምክንያት እየሆኑ ነው ያሉት ርዕሳነ መስተዳድራቱ መተማመንን ለመፍጠር ያመራሩ ሚና ከፍተኛ መሆን አለበትም ብለዋል። ልዩነት እንዳለ መቀበል አሁን አለመቀበል ላይ ያለው አንዱ ችግር አንዱ በሽታ መቀበል አለብን። ልዩነቱ ደግሞ እርግማን አይደለም ክፋትም አይደለም። ሁለተኛው የተቀበለውን ደግሞ አንዱ አንዱ መጠበቅ አለበት አንዱ ያንዱ ጠባቂ መሆን አለበት። አማራው የትግራዩ ጠባቂ ትግራዩ የአፋር ጠባቂ አፋሩ የኦሮሞ ጠባቂ ኦሮሞው የሌላው ጠባቂ እንደዛ መሆን መቻል አለበት። አንዱ አንዱን የሚጠብቅ ፕሮቴክት የሚያደርግ እኔን ነው የሚመለከተው ብሎ የሚያስብ መሆን መቻል አለበት። እነዚህ ነገሮች ላይ በአግባቡ ከሰራን ልዩነቶቹ ተፈጥሯዊ የሆኑ ኢዚ የሆኑ በበለጡ ነገሮች ላይ እንድናተኩር ይረዳል። እኩልነቶችን አምኖ ያለመቀበል ችግርም አለ። አንዱ የተሻለ ራስን አድርጎ የማየት በተሻለ ደረጃ ለመጠቀም ማሰብ በተሻለ ደረጃ ሁሉንም የሚመራ እሱ አድርጎ የማየት ሌላውን ኋላቀር ወዘተ በሚል አይነት የመፈረጅ እነዚህ ዝንባሌዎች በኢትዮጵያ ውስጥ የሉም ብለን አሁን ብንናገር መካድ ነው የሚሆን ሐቁን መካድ ነው የሚሆን። የሚደረጉ የሴራ ፖለቲካ አለ። ይሄ የሴራ ፖለቲካ የሚባለው በውስጡ ብዙ ነገሮችን ያዘ። ስለዚህ የፖለቲካ ምሁራን ለህቃን አመራሮች የሴራ ፖለቲካን መተው ይኖርብናል። እነዚህን ማድረግ ከቻልን መተማመን እንፈጥራለን። በአጠቃላይ ደግሞ አንድነትን ለማጎልበት መተማመን ወሳኝ ነው። የክልል መንግስታት ግንኙነት ስርዓት ተግባራዊ እንዲሆንና ተቋማዊ ይዘት እንዲኖረው ለህጎች ተገዥ መሆንን ጨምሮ የህዝብ ለህዝብ ግንኙነቶችን በማጠናከር በህዝቦች መካከል መተማመንና አንድነት እንዲኖር መስራት እንደሚያስፈልግም ገልጿል። ለምን ጽፋቸው ህጎች ተገዥ ከሆኑ ለቀናነት ካለ ጀኑሊ ምንላቸው ባፍ ምንናገራቸው ነገሮችና በተግባር ምናስባቸው ወይም እናልማቸው ነገሮች መሃል ልዩነት ከሌለ ኢትዮጵያን እንደ አገር የሚያሻግር ኢንተለክት የለም ብዬ አላምን። ስለዚህ ወደዛ መሄድ አለብን። እነዚህ አይነት ፎረሞች ደግሞ አሁን በጠባብ መንገድ ብቻ ሳይሆን በፖለቲከኞች ብቻ ቅድም እንዳልኩት ብቻ ሳይሆን አድማሱ መስፋት አለ ቦዝ በፓርቲሲፔሽን አልሶ ኢን ኮንቴንት በኮንቴንት ደረጃም የጋራ ልማት ከምናምን ባሻገር እንደዚህ ዲፌክት አለባቸው ምንላቸው ከኢንስቲትዩቶቻችን ጀምሮ ያሉት ላይ የመነጋገር ባህል እናዳብርባቸው ዲስከሽን እንከፍትባቸው ፎረሞች ሆኖ ሊያግዙን ይገባል። አት አመራሮች ለበል የተጀማመሩ ነገሮችም አሉ። እሱ በቃ አይደለም አብዛኛው ህዝብ ያለው ታች ስለሆነ እራሱ መኖሩ እስከ ታች ቢደርስና ግንዛቤ የሚሰጥበት መንገድ ቢፈጠር ጥሩ ነው። እንደ አመራር ምንም ነገር እዚህም ብናውቀው ታች ያለው ህዝባችን ስራ ይጀር ምንም ግንዛቤ የማይኖራቸው ከሆነ የምንፈልገው ስራ ላይሳካ ይችላል። ከመሬት አንድነት በላይ የህዝብ አንድነት እንዴት እንፍጠረው ይሄ ነው መታሰብ ያለበት። በቃ ይሄ ነው የህዝብ አንድነት። በህዝቦች መሃል ደሴት አንፍጠር ነው በህዝቦች መሃል ደሴት መፍጠር ያለበት። ህዝብ ችግር የለውም በቋንቋቸው ይባባል ነው ምክንያቱም ጠንካራ ኮንፍሊክት ኮንፍሊክትን ትራንስፎርም ያረባት የራሳቸው ባህል አላቸው ይታወቃሉ። የህዝብ አንድነት የምንፈጥርበት ሁኔታዎች ላይ አስፊትን ማን በጀመር ነው ልክ ወደ ታች ዋናው ነገር ገይ ማድረግ ግንዛቤ ማሳደግ ማድረግ ነው። ማድረግ ወደ ታች የወረደ ከሄደ ቁጥር ሁኔታዎች ይለወጣሉ። ከዚህም ባሻገር ዘላቂ ሰላምን በህዝቦች ዘንድ ለማምጣት ህዝቦችን በልማት ከማስተሳሰር አንስቶ ፖለቲካዊና ህዝባዊ ጥያቄዎች ስርዓትን መሰረት አድርገው መፈታት እንደሚገባቸውም ተጠቁሟል። በቀጣይነት በዚህ ተቋማዊ አደረጃጀት አማካይነት የህዝብ ለህዝብ ግንኙነቱም የመንግስታት ግንኙነቱም እየተጠናከረ እንዲሄድ ማድረግ ያስፈልጋል እና ይሄን ካደረግን ዘላቂ ሰላማችንን ማረጋገጥ እንችላለን። በልማት የበለጠ ማስተሳሰር ያስፈልገናል። አንድ ጋር የሚቆም ልማት አንዱ ጋር ለምቶ ሌላው ቢቀር ያው ሁላችንም ያመናል አንድ አካላችን ጎደሎ እንደሆነ አስበን
በሁሉም አካባቢ ልማት እንዲስፋፋ ማድረግ ይኖርብናል። እኔ ደግሜ ፌዴሬሽን ምክር ቤት እንደ አይነት ኢኒሼቲቭዎች ማጠናከር ይኖርበታል። ያልተፈቱ ጥያቄዎች ደረጃ በደረጃ እንደምንፈታ የህዝቦቻችን ጥያቄዎች ደረጃ በደረጃ እንደምንፈታ የፌዴራል ስርዓቱን ያጠናከርን ከመጣን ሁሉም ህዝቦች የሚደመጡበት ሁኔታ እንደሚኖር ታሳቢ በማድረግ ህዝባችንም አብሮን እንዲቆም ይሄን የህዝብ ለህዝብ የቆየው ግንኙነትም የበለጠ እንዲያጠናክር በዚህ አጋጣሚም ማሳሰብ እና ባክሮት ያቄ ማቅረብ ፈልጋለሁ። ትልቁ የክልሎች ቻሌንጅ አዋሳኝ ቦርደር ማኔጅመንት ላይ መቸገራቸው ነው የምናየው። በአንድ በኩል የህዝብ ጥያቄ አለ፣ በሌላ በኩል የፖለቲካ ጥያቄዎች አሉ፣ የመሬት ጥያቄዎች አሉ፣ የቦርደር ጥያቄዎች፣ ብዙ አይነት ጥያቄዎች አሉ። እነሱን እንዴት ማኔጅ እናርጋቸው የሚለው ላይ የሚያግዝ ኦፊስ የሚያግዝ ሲስተም ባለመኖሩ ምክንያት ለኦፒኒየን የተደረጉ ውሳኔዎች ህዝብን የሚያስቆጡ ከዛም ደግሞ ጉዳት የሚያመጡ ምን አመራሮችን ሁሉ እስከማቃቃ ድረስ የደረሱ ስለሆነ ይሄ በሲስተም የሚፈታ ግን በጣም ቀላል የሆኑ ችግሮች በመሆናቸው እነዚህን ለመፍታት ያስችለናል። ከሲስተሞች ሲደራጁ አሁን ኦፊሶቹን የማጠናከር እንዲሁም የፌደራል ተቋማትም ራሳቸው አስፈላጊውን ኤክስፐርቲዝ ፕሮቫይድ አድርገው እነዚህን ክልሎች አግዘው ሁሉም ያሉበት ነገር ተሰርቶ የሀገራችን ችግር የሚፈታ ሶሉሽን ላይ እንደርሳለን ብለን እናምናለን። የክልል መንግስታት ግንኙነት ስርዓትን ለመወሰን የወጣው አዋጅ በፌዴራልና በክልል መንግስታት ያለውን ግንኙነት ከማጠናከር አንጻር ፋይዳው የጎላ ስለመሆኑም ርዕሰ መስተዳድራቱ ገልጸዋል።